የዘንድሮ የ12ኛ ክፍል ብሔራዊ ፈተና ተፈታኞች ለመጀመሪያ ጊዜ በተለያዩ ዩኒቨርሲቲዎች የሚፈተኑ ሲሆን የአርባ ምንጭ ዩኒቨርሲቲም ከ31,000 በላይ የሚሆኑ ተማሪዎችን ተቀብሎ በስሩ በሚገኙ 6ቱም ካምፓሶች አስፈላጊውን ቅድመ ዝግጅት ማጠናቀቁን የዩኒቨርሲቲው ፕሬዚዳንት ዶክተር ዳምጠው ዳርዛ ተናግረዋል። 12ኛ ክፍል ተማሪዎች ፈተና በዩኒቨርሲቲዎች ግቢ እንዲሰጥ ከተወሰነ ጊዜ ጀምሮ ከትምህርት ሚኒስቴር እና ከመለከታቸው ጋር በተለያዩ መድረኮች የሚልክ ግጅት ስናደርግ ቆይተናል። ከዚህ አንጻር በአርባ ምንጭ ዩኒቨርሲቲ ወደ 31,872 ተማሪዎች እንዲፈተኑ ነው። ጋሞ ዞን በሙሉ፣ ወላይታ ዞን በከፊል፣ ጎፋ ዞን በከፊል፣ አማሮ ልዩ ወረዳ ሙሉ በሙሉ፣ ቡርጅ ልዩ ወረዳ ሙሉ በሙሉ፣ አለ ልዩ ወረዳ እንደዚሁ ሙሉ በሙሉ፣ ባስኬቶ ልዩ ወረዳ ሙሉ በሙሉ እና ከኦሮሚያ ከ1,000 በላይ የሚሆኑ ተማሪዎች እንደዚሁም ከሲዳማ ክልል በከፊል ከነዚያ ዞኖች እና ልዩ ወረዳዎች ነው እንግዲህ ተማሪዎች የገቡት እና በአቀባበል ላይ እኛ የበተለይ በጣም ርቀት ላይ ያሉ ከትራንስፖርት መኪና ባለመገኘት ችግር ጋር ተያይዞ በ24 ነው አማሮ ወረዳ ልዩ ወረዳ ያስገባ ናቸው። ሌሎች ከትላንት በስቲያ ጀምሮ መግባት ጀምሯል። ዛሬ እንግዲህ መግቢያ የመጨረሻ ቀን ነው መሆነው። በ30 ስምረት ፈተናው ይጀምራል። ነገ ይሁድ ለተማሪዎች ኦሪንቴሽን ይሰጣል። የ10 ብቻ ነው መጥረው። ከዛ በተረፈ ከማይከል በፈታኝነት ከተለያዩ ዩኒቨርሲቲዎች የተመደቡ ከክልሎችም እንደዚህ በሱፐርቫይዝነት በኃላፊነት የተመደቡ አካላት በሙሉ ደርሷል። በየደረጃው የሚሰጡ ኦሪንቴሽኖች በሙሉ ተሰጥቷል። ለተማሪዎች መስጠት ብቻ ነው የሚቀረው። ከሱ ጋር እንግዲህ የተማሪዎች የአፈታትን አቀማመጥ ፈታኞች መጥቶ እንግዲህ የሚስተናገድበት ሁኔታ ዝግጅቱ ተጠናቋል ማለት ነው። ተማሪዎች ወደ ዩኒቨርሲቲው ሲመጡና በግቢም በሚኖራቸው ቆይታ ደህንነታቸው ተጠብቆ የተሟላ የምግብ የመኝታና የሕክምና አገልግሎት እንደሚያገኙም የተገለጸ ሲሆን ወላጆቻቸውም በልጆቻቸው ቆይታ ላይ ምንም ስጋት ሊኖራቸው እንደማይገባም ተጠቅሟል። እኛም ተማሪዎችን ስንቀበላቸው ከዞን ማዕከል ሲነሱ ከትምህርት መምሪያ ኃላፊዎችና ከመለከታቸው ጋር ኮሚኒኬት እያደረግን ጉዟቸው ግቢ እስከሚደርስ ድረስ የጋራ ኮሚኒኬሽን ነበረ። መጥቶም ወደ ግቢ ሲገቡ እንግዲህ ተፈትሾ ነው የሚገቡት። ከዚህ አኳያ የምግብ ዝግጅት፣ የህክምና ዝግጅት እና የመኝታ ዝግጅት ተደርጓል። አርባ ምንጭ ዩኒቨርሲቲ ወደ 6 ካምፓስ ነው ያለን። በ6ቱ ካምፓስ በአጠቃላይ 7 የፈተና ማዕከላት ናቸው ያሉት እና ያ በአደረጃጀት በመፈተኛ ክፍሉን እና አመዳደቡን የሚያዘጋጅ ኮሚቴ አለ። እንደዚሁም የተማሪዎች ከምግብ ጋር ከመኝታ ጋር የጸጥታ ከደህንነት ጋር የተያያዙ የራሱን የቻለ አቅራቢ የሆነ አደረጃጀት አለ። በዚህ መልኩ በአግባብ ላይ በጥሩ ሁኔታ እስከ ፌዴራል ፖሊስ ድረስ የልጆችን ስነ ልቦና ጠብቆ የሚያስተናግድበት ሁኔታ ነው ያለው። የ12ኛ ክፍል መልቀቂያ ፈተና በዚህ መልክ ሲሰጥ የዘንድሮ ለመጀመሪያ ጊዜ መሆኑን ተከትለው ተማሪዎች ሳይረበሹና ሳይደናገጡ በሙሉ ስነ ልቦና መፈተን እንዳለባቸውም ዶክተር ዳምጠው አስገንዝበዋል። ተማሪዎች ከመዋለ ህጻናት እስከ 12ኛ ክፍል ድረስ ረጅም በትምህርት ዓለም ላይ ተጉዞ ነው ለዚህ ደረጃ የበቁት። እያንዳንዱ ተማሪ ራሱ ባዘጋጀበት ልክ ባነበበበት ልክ የራሱን በራሱ ለመስራት ጥረት ማድረግ አለበት። ዋና ትልቁም ዓላማ ያ ስለሆነ ከዛ በመቀጠል ከራሱ አቅም ጋር የሚመጥን ውጤት በማግኘት በሚቀጥለው ወይም በትምህርት ዓመት ላይ ወደ ተለያየ ተቋማት እንደ የአቅሙ መግባት ያንን ዓላማ አድርጎ ነው መስራት ያለበት እና በትልቁ ለኩረጃ ለመሞከር ማሰብ የለባቸውም። ሙሉ በሙሉ የሚችለውን ያህል በግል እሰራለሁ ብሎ ራሳቸውን አምኖ ሳይረበሹ ተረጋግቶ በተሰጣቸው ሰዓት ውስጥ ፈተናቸውን መስራት አለባቸው የሚል ምክር አለኝ። አሁን ላይ በትምህርት ጥራት ላይ የሚስተዋሉ ጉድለቶችን ለማረምና ኩረጃን ለማስቀረትም ይህ አሰራር ምቹ አጋጣሚ የፈጠረ መሆኑንም ሁሉም ዜጎች ሊገነዘቡ ይገባል ተብለዋል። በተረፈ እንግዲህ በመላ ሀገሪቱ ላይ ከትምህርት ጥራት ጋር ተያይዞ ይኸኛው አንዱ የተወሰደው
የማስተካከያ እርምጃ ነው ብዬ ነው ማስበውና በመላ ኢትዮጵያ በእኛም በሌሎች ዩኒቨርሲቲዎችም ፈተናው በሰላም እንዲጠናቀቅ ተማሪዎችም እንደዚሁ ፈተናቸውን መስራት ባለበት መልኩ ሰርተው ወደ ወላጆቻቸው በመልካም ሁኔታ እንዲመለሱ ምኞቴን እገልጻለሁ።